ሰላም ሰላም ቤተሰቦቻችን፣ ዛሬ እንግዲህ ድንቅነሽ አፍሪካ የጉዞ ፕሮግራማችን ተጀምሯል። እየሄድን ያለነው ደግሞ ወደ ምስራቅ ነው። እንግዲህ ወደ ምስራቅ እየሄድን ነው። ጉሙ ደመናው እንደምታዩት ነው። ሰዓቱ በጣም ሄዷል። በጣም ደስ የሚል አየር ነው አሁን ያለው። ሰዓቱ በጣም ሄዶብናል። አሁን ኦልሞስት ሁለት ሰዓት ተኩል አካባቢ ሆኗል። ጉዟችንን በሃይዌይ አድርገን ወደ ምስራቅ በጥሪ መሰረት የምንሄደው ና ሰያ፣ ይህን ነገር ይለን እስቲ ተመልከተው፣ መመልከት ያለበት ቦታ ነው ሲባል ነው ጉዞ የጀመርኩትኝ። ይሄ ድንቅነሽ አፍሪካ ነው። ታዲያ ዩቲዩብ አለን፣ ግቡና ዩቲዩባችንን ሰብስክራይብ አድርጉልን። ጉዟችን ይቀጥላል። ይሄ ድንቅነሽ አፍሪካ ነው። በያላችሁበት ሁሉ ሰላማችሁ ይብዛለን። ነቃ ነቃ ከፊቴ ጋር ጸብ ጀምሬያለሁ። ቁርስ በልታችኋል? አልበላችሁም? እናንተ እኔ እንኳን ካነካ አድርጌ ወጥቻለሁ። ግን ይኸው ከሁለቱ ጋር ነው የምሄደው። ማይክ እና ጆሲ ናቸው ይዘውን የሚሄዱት። ቢሾፍቱ ላይ ነን እንግዲህ ናችሁ። ብዙ ጊዜ ቢሾፍቱ ስትመጡ ልብ ብላችሁት ከሆነ አላውቅም፣ እኔ ብዙ ጊዜ ስመጣ ዞሬ ሳላየው የማላልፈው አንድ ነገር አለ እና እሱን ላሳያችሁ ነው። ይሄ የቢሾፍቱ መናኸሪያ ነው። እንደምታዩት ከመናኸሪያው ፊት ለፊት ላይ ይኸውላችሁ ይሄኛው መስጊድ ነው። ከጀርባው ቤተ ክርስቲያኗን አያቸው። በቃ በጣም የምወደው ፓርት በቃ ቢሾፍቱ ስመጣ በጭራሽ ይህን ነገር ሳላይ በመንገድ የሆነ ቆሜ ወይ የሆነ ነገር እንደዚህ ብዬ ሳላይ ሳልንጠራራ የማላልፈው ነገር ነው። በጣም ነው የሚያስደስተኝ። ኢትዮጵያ ውስጥ ብዙ ቦታ ያለው እንደዚህ በቃ ጎን ለጎን ወይ ከፊትና ከኋላ ወይ ማዶና ማዶ ሆኖ የሚታይባት የፍቅራችን ሀገር ያደግንባት ስንቱን ያሳለፍንባት ኢትዮጵያችን እችን ትመስላለች። እንግዲህ ጋይስ ምን እንዳገኘ ይኸውላችሁ ቢሾፍቱ። ከዛ በፊት ጎቤ ነው ይኸውላችሁ፣ የጎቤ ሴሌብሬሽን እኔ ስሜ ብቅላ ገበየ እባላለሁ። ብቅላ ገበየ የቢሾፍቱ ነዋሪ ነኝ። ወጣት ማለት ነው። ጎቤ ማለት የኦሮሞ ስርዓት ውስጥ ብዙ ነገሮች ይኖራሉ። እሱ ማለት ደግሞ ብዙ የኦሮሞ በዓል ወይም የኦሮሞ ስርዓት ውስጥ ትስስር ያለው የሁመን ቢንግ ወይም የሰዎች ትስስር ያለው ብዙ እንትኖች አሉ ማለት ነው። ጎቤ የወጣቶች የሚጨፈርበት ወጣቶች ነጻነት የሚገልጽበት ነገር ነው። ይሄ ማለት ደግሞ ኢልሊ የኦሮሞ ኢልሊ ወይንም ቃሜ የሚባል ነገርም አለ። እሱ ደግሞ የሴቶች ነበሩ። ይሄ ብቻ ሳይሆን እዚህ ክረምት ውስጥ ሌሎችም አሉ። የህፃናቶች ታቦሬ የሚባል 16 በታች ያለው ልጆች የሚከበርበት አሉ ማለት ነው። የከፍት እረኛ ጠበቃ። ስለዚህ ጉቤ ወጣቶች ናቸው፣ ታቦሬ ደግሞ ህፃኖች ናቸው። ይህ ህፃኖች ናቸው። በእድሜ እንትን ይላሉ። በእድሜ እንትን የሚሆንበት ነው። እንደዛው የሴቶችም ኢልሊ ወይንም ቃሜ የሚባል ስርዓት ወይንም በዓል አለ ማለት ነው። ብዙ ጨፈራው አለ። እዛ ውስጥ ደግሞ መልእክት የሚተላለፍበት ነገሮችም አሉ። ወደፊት እንትን ስለሚመጣ ኢሬቻ እየመጣ ነው ወይንም ከጨለማ ወደ ብርሃን እያወጣን ምናምን ተብሎ የሚከበርበት ብዙ ነገሮች አሉ። እዚህ ውስጥ ደግሞ ልዩት የማያደርግ ምርቀት አለ። አሁን ለምሳሌ ጎቤ ስትሄድ የሰውን ቤት ነው የምትሄድበት።
እዛ ምርቃት ወስደለ ከዛ እነሱም ደሞ ያለው ነገር ተጨፍሮ እነሱን አስደስቶ ነው የሚወጣው። ጎቤ የወጣቶች ተስፋ ነው። አንድነት የሚያሳይበት ብዙ መልእክቶች የሚያሳልፍበት ነገር ነው። በጣም ደስ ይላል። በጣም ደስ ይላል። አመሰግናለሁ። በጣም ደስ የሚል ታይም ሳላስበው ሳልገምተው ነው የገጠመኝ። በጣም የሚያምሩ ሰዎች ናቸው። ገለተማ መልካም በዓል። በጣም ደስ የሚል ጊዜ። አየ አየ ቢሾፍቱ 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 ኢትዮጵያ። ይኸው ሚኪ አለ፣ ሜሮን አለች፣ ሱራፌል አለ፣ ትንሣኤ አለ፣ ካፕቴን እርሶ ማነው ስሙት? ናትናኤል አለ። እንግዲህ ካፕቴናት ይሄ ሁሉ ሰው ይዞን ነው የምንሄደው። እንዳያችሁት ነው ጎቤው ያማረ ነው፣ ከተማው አምሮበታል። አሁን ወደ ምስጢራዊ ቦታ ነው የምንሄደው። ይህ አካባቢ ጥቁር አሸዋ ነው እንደምታዩት። ያዛግ ያለውም ተራራ ኦልሬዲ ተበልቷል። ሜቢ አሁን የቆምንበትም ተራራ ነበር መሰለኝ። በብዛት እዚህ አካባቢ ያሉ ተራሮች አሸዋ ናቸው። የቀይ አሸዋ፣ ጥቁር አሸዋ። ኦኬ፣ ያቺ ነሽ ኪሎ ላይ። ኦኬ፣ ያቺ ትና ኪሎ ላይ። ያምራል፣ ትልቅ ነው ደግሞ። ማለት እዛ ጋኛ በባጃጅ ስናልፍ በእግር አይቼዋለሁ። እንዴት አድርገው ነው የቀደሙት? ተራማጅ ነው ትርሱ? እንዴት ነው? ሰላም ነው? አማን ነው? ስራ እንዴት ነው? ኪሎን ይገርማል። ከእርሻው እርሻው ከተፈጥሮ ተፈጥሮ ፕላስ ደግሞ አሸዋው የሚገርም ነው። በቀዩ በጥቁሩ በምኑ በግሌ እንደዚህ አይነት ይሄ ሆነ የሆነ የድንጋይ ተራራ ነው መሰለኝ ስመጣ አሸዋ ነው። በጣም ነው የሚደንቀው። በጣም ነው የሚያምረው። ወርቅ ነው ሀገራችሁ፣ ወርቅ ነው። እሺ ጋሺ አመሰግናለሁ። ገለቶም ይሄ ራሱ አሰራሩ የሆነ እንትኑ ተፈጥሮ የክሬተር ሌክ አይነት ሀይቅ የነበረበት ነው የሚመስለው። ደግሞ አካባቢው ዙሪያው ሲታይ የክሬተር ሌክ ሀይቅ ያለበት አካባቢ ነው የሚመስለው። በዛ ቺሞ ይኸውላችሁ፣ አሁን እዚህ ውስጥ ተገብቶ ነው ኩበት የሚወጣው ማለት ነው። እያችሁት ይሄ ኩበት፣ ይኸው ኩበት ይነዳል። ኩበት በጣም በቃ እርግጠኛ ነኝ እዚህ በቃ መኖር በራሱ ሰላም ነው። ዛፉ፣ አካባቢው፣ መንደሩ፣ ውበቱ በጋዜውን ደግሞ ትንሽ ሞቅ ይላል። አይቀዘቅዛችሁ ክረምት እሳት እያነደዳችሁ ማታ ምናምን ጀስት ኢማጅን።
አሁን ሃይኪንግ ልንጀምር ነው። ወደ ሚገርም ፏፏቴ ያለ ብለሆነ ታይቶ የሚታወቅ አይመስለኝም። ከዚህ በፊት ያው እንደምታውቁኝ እኔ ያልታዩትን ቦታዎች እያሰስኩ ለእናንተ ለማሳየት ጋራ ሸንተረሩን ፀሐይ በረዶን እያለፍናለን። አዲስ አመት ደርሷል። አዲስ አመት ኦልሞስት ገብቷል። በእያላችሁበት እንኳን አደረሳችሁ። የሰላም አመት ያርግልን፣ የፍቅር አመት ያርግልን፣ የእድገት አመት ያርግልን። ይወላችሁ ውሃ እየሰጡን ነው። ቡና ካልጠጣችሁ ብለውን ኧረ መጣን ባካችሁ ብለን ለምነን ነውላ እኛ ለምነን። ቡና ካልጠጣችሁ አትሄዱም። ዳቦ ቁርስ፣ ቡና ቁርስ ካልበላችሁ ተብለን ያው ስንመለስ ያለውን ነገር እናያለን። አሁን ጉዞ ወደፊት። እንዴት ነው? እርስዎ ነዎት የዚህ ሁሉ ከብት ባለቤት? ከም እንዴት ነው? ጅርቱ አለን። ጅራ ፏፏቴ ወደዚህ ነው። አሪፍ ነው፣ ያምራል ፏፏቴው። ማን ነው ስሙ? ፏፏቴ ፊቴ ፏፏቴ ፊቴ ፏፏቴ እንደልና እየድን ያለን ቲን ሰባር ዳገት ወረድ ስንል ደረስን። በቃ ቁልቁለቱን ስንወርድ ምን ትዋኛላችሁ እዚህ? አሁን ክረምት ነው እንዴ? አሁን ይዋኛል? ካይ ከክረምት በኋላ ካው በጋ? በጋ ትዋኛላችሁ። ማን ነው ስሙ አልዋት ወይ? ፊቱ ፊቴ ምንድነው? ፊቴ ማለት ፊቴ ነው። ዋው ፊቴ ነው። ፊቴ ምን ማለት ነው? ፊቴ ጨርሷል ማለት ነው። ጨርሷል ማለት ነው። ወርዶ ይጨርሳል ማለት ነው። አልክ አልከም ግን ይወርዳል። ከእንትን እኮ ከተራራው ፏፏቴው መጨረሱ አይቀርም። ላይፍ ህይወት እንዴት ነው አሁን ላንተ? እዚህ አካባቢ መኖር ከማሳው ከፏፏቴው ከዚህ ውብ ተፈጥሮ መሃል መኖር እንዴት ትገልጸዋለህ? አሪፍ ነው። ከከተማ ህይወትና እዚህ ከመኖር ከተማ ምን አለ? ገና እንጀራ ገዝቼ ሊበላ ሽንት ቤት ራሱ ሞላ ውጣ ይላል። ቤት ከሳቶ ካልተቀመጥክ ከተማ ሽንት ቤት ሞላ ይላሉ። ሞላ ልጆች ታንጫጩ። እዚህ ደግሞ እንደፈለክ የፈለክ ሰዓት ይወጣል፣ የፈለክ ሰዓት ትገባል። 24 ሰዓት ብትሄድ የሚከላከል ሰው የለም። ኦኬ። ይሄ ነው ከተማ ደግሞ ማገዶ ውሃ ችግር ነው። ኦኬ። ይሄ ከደጅ ወጣ ስትል ለቃቅመ እንጀራ ትጋገረበታል። ውሃ ትቀዳለ። አለብር ትንሽ አለብር ማለት ያለ ገንዘብ ማለት አለገዘ ማለት። ኦኬ። አገሬን ወዳታል። ደረስ ነው ወንድ ልጅ ግር አለው እንጂ ሀገር አይለውም። ማርታ እሺ እሺ። ወንድ ልጅ ግር አለው እንጂ ሀገር የለውም። ሀገር የለውም። ወዮ ወዮ።
ደርሰናል ደርሰናል ያው ቢሾፍቱ ሪቪዎች ይሄው ደርሷሉ እነሱ ደርሰናል ድምጽ ሰማችኋል ይዘማል በጣም የሚያምር ፏፏቴ በጣም የሚያምር ፏፏቴ ዋው እንደምትወት በጣም ትልቅ ወንዝ ነው ይሄ ከዚህ ጠርዝ እዛ ጠርዝ ድረስ እንደምትወት ሳሩን እንትን አድርጎት ሄዷልና ውሃው ይደርሳል ማለት ነው በጣም ትልቅ ወንዝ ነው ይሄ ሁሉ ጎርፍ ያረፈበት ነው ጎልፉ ያረፈበት ማለት ነው በጣም ይኸውላችሁ እዛ ጋ እረኛውን እያያችሁት ሰላም ነው እንዴት ነው ወደ ቢቲ መምጣታችሁ እንዳትረሱ ኦልሞስት ከቢሾፍቱ አንድ ሰዓት ምናምን ባጃጅ ብትይዙ አንድ ሰዓት ተኩል ልደርሱበት ትችላላችሁ በበጋም ደግሞ አይጠፋም አሁን በክረምት ይበዛል እንጂ በበጋም አይጠፋም በጣም ደስ የሚል ስሜት ነው ያለው እዚህ ጋር መቆም በራሱ ቶላችሁ እየመጣ ነው እንፋሎቱ በራሱ እየመጣ ነው በጣም የሚገርም ፏፏቴ ነው ፊቲ ትባላለች ስሟ ራሱ ደስ ይላል ፊቲ ፏፏቴ ነው የምትባለው በጣም በጣም ነው የሚያምሩ ጥራሽ ደግሞ ሲዘንብ አስቡ ከጠርዝ ጠርዝ ነው እንደዚህ ማለት በጣም ትልቅ ነው ማለት ነው ሲዘንብ ከላይ ወርፍ ሲመጣ ወር እንትኑ ሲመጣ እዛ ጥግ ድረስ ውሃው በጣም በትልቁ ነው የሚፈሰው እና በጣም ክረምትም የማይደርስ ወንዝ ነው በዚህ አጋጣሚ ቢሾፍቱ ሪቪዎች አመሰግናለሁ ይህን ቦታ ስላሳያችሁ ሰላም ለዚህ ቤት ማሚ እንዴት ናችሁ ጋሺ ሰላም ነው ሰላም ነው እንዴት ነው እንዴት ነው ማሚ እንዴት ነው ሽማግሌ እንደዚህ እንዴት ነው ትክክለኛ እንጀራ ከዚህ ሁሉ ሀይክ በኋላ ትክክለኛ እንጀራ ቅል ጠይቆት እሺ አሁን ለወጣቱ አሁን ላለው ትውልድ ለወጣቱ እርሶ እንደ ትልቅ ሰው እንደ አባት እንግዲህ ከድሮ ጊዜ ጀምሮ አሁን ከሳቸው ጋር ረጅም አመት ነው አሁን በኃይለ ሥላሴ ካሉ ረጅም አመት ነው አይደል አብራችሁ ነው የኖራችሁ ለወጣቱ ምን ይመክራሉ እርሶ እኔ አሁን ወጣቱ ትምህርት ደግና ስራ መስራት ደግ ማደግ ፈልግና ድረስ እሺ እሺ ትትና ተህትና አዎ መጥፎ ይቅር ደግና ቦታ ሂድ ማድረግ ፈልግ አገር መሳደግ እንደዛ ነው ይነሲዮ በእናት
ቤተሰቦቻችን እንግዲህ ወደ ቢሾፍቱ መጥቼ ያሳየኋችሁ ነገር ይህን ይመስላል። በጣም ርቦኝ ነበር። ይሄው ገብተን በነጻ በልተን በነጻ ተመርቀን እየወጣን ነው። እቺት ሀገራችሁ እቺት ኢትዮጵያችሁ ይሄ ድንቅነሽ አፍሪካ ነው። የሚቀጥለው ሳምንት በሰላም ያገናኘን። አዲስ አመት እየመጣ ነው። ሁላችሁም መልካም አዲስ አመት። የሚቀጥለው አመት የሰላም የፍቅር የደስታ ያድርግልን። ቢሾፍቱ ሪቪዎች፣ የቲክቶኮቹ ቢሾፍቱ ሪቪዎች በጣም ጥሩ መስተንግዶ ነበር ያደረጋችሁልኝ፣ አመሰግናለሁ። ወደ ቢሾፍቱ መምጣት የምትፈልጉ ሰዎች ቲክታክ ላይ ቢሾፍቱ ሪቪው ብትሉ በቀላሉ ሳትለፉ ነገሮችን የምታገኙበትን መንገድ ያመቻቹላችኋል። ፍቅር ሰላም ለሀገራችን፣ ፍቅር ሰላም ለዓለማችን ይሁንልን። በያላችሁበት ሁሉ ሰላማችሁ ይብዛ። የሚቀጥለው ሳምንት በሰላም ያገናኘን። ሰላም ቆዩኝ። አመሰግናለሁ። ወዳችኋለሁ። ሰያ ኢትዮጵያ። ቻው ቻው።